ሰላም ጤና ስትልን ተመልካችሁቻችን የጠቅላላ እውቀት ቻናላችን እንሆ ተጀመረ። በቻናላችን የምናቀርባቸው ምርጥ ምርጥ ፕሮግራሞች ስለ ሳይንስ፣ ስለ ጠፈር ምርምርና ስለ ጥንታዊ ነገሮችና የተለያዩና ልዩ ልዩ ነገሮች ከዓለም ውስጥና ከዓለም ውጭ ያሉት ነገሮች የምንዳስስበት ቻናል እንሆ ተጀመረ። ከእንግዲህ ምን አለፎት ሁሉንም ባንድ ላገኙ ማለት አይደለም። ከእናንተም ጥብቆ ላይክ እና ሰብስክራይብ ማድረግ ብቻ። አላማችን የእርሶን እውቀት ማዳበር ነው። አዘጋጅና አቅራቢ ቢንያም ሚካኤል።